ሰላም እንዴት ናችሁ? እንግዲህ ዛሬ ፉል የሆነ ብራውዘር ነው እየሰራን የምናየው ማለት ነው። ይሄ ፕሮግራም እንግዲህ ቀጣይነት አለው። ዛሬ እንግዲህ ለመጀመሪያ ጊዜ እንጀምራለን ማለት ነው። እሱን የምንሰራው ስኬች ዌር የሚባል አፕሊኬሽን አለ። እሱን ቴሌግራም ላይ እለቅላችኋለሁ። ቴሌግራም ላይ ፕላይ ስቶር ውስጥ ካገኛችሁት ፕላይ ስቶር ውስጥ አውርዳችሁ መጠቀም ትችላላችሁ። እንግዲህ በአንድሮይድ ስልካችሁ ነው ብራውዘር እንዴት ክሬት ማድረግ እንደምንችል የማሳያችሁ ማለት ነው። እንግዲህ ስኬች ዌር ፕሮ ይባላል። እዛ በፊት ግን ዩቲዩብ የሚባል ቻናል አለ። እሱን ሳብስክራይብ አድርጋችሁ እንድታበረታቱኝ ስል ጠይቃችኋለሁ ማለት ነው። ሳብስክራይብ አድርጋችሁ እናመሰግናለን። ሶ ወደ ዋናው ነገር እንሄድና እንግዲህ ይህንን አፕሊኬሽን እንከፍተዋለን። ስኬች ዌር ፕሮ ይባላል። ይህንን ክሊክ እናደርገዋለን። ሶ እንደዚህ ከፍትልናል ማለት ነው። እንግዲህ ዛሬ በፊት የክሬት ያደረኳቸው አፕሊኬሽኖች ናቸው እነዚህ። እኛ ግን እንደ አዲስ ነው ይህንን ክሬት የምናደርገው እንደ አዲስ ነው ማለት ነው። ሶ ይህ ምን እናደርጋለን? አታች የፕላስ ምልክት አለች፣ እሷን ክሊክ እናደርጋታለን። ከዛ የእናንተን የብራውዘሩን ስም ትሰጡታላችሁ እዚህ ላይ። ስለዚህ በጣም ቀላለው። ዘና እያላችሁ ያልገባችሁ ካለ ጥያቄ ኮሜንት ላይ ማቅረብ ትችላላችሁ ማለት ነው። ሶ እንደዛ አድርጋችሁ የራሳችሁን አፕሊኬሽን ማለት የራሳችሁን ብራውዘር ክሬት ታደርጋላችሁ። ከዛሬ በፊት አፕሊኬሽን እንዴት ክሬት እንደምናደርግ አሳይቻለሁ። ያው ቀጣይነት አለው ብያችኋለሁ፣ ብዙ ነገር የምንሰራበት ነው። ሶ ይህንን እንደዚህ አድርገን ከጻፍን በኋላ ክሬት አፕ የምትላለች ታች፣ እሷን ክሊክ እናደርጋታለን። ሶ አሁን ከፍቶልኛል ማለት ነው። እንደዚህ ሲመጣልኝ ምንድን ነው የማደርገው? ሊኒየር በግራ በኩል ሊኒየር ኤች፣ ሊኒየር ቪ፣ ስክሎር ኤች፣ ስክሎር የሚል አለ። እነዚህ እያንዳንዳቸው እንግዲህ ብዙ ጠቀሜታ አላቸው። ወደፊት እየሰራንበት ስንሄድ ለእናንተ ግልጽ ይሆንላችኋል። ለዛሬ ግን ይችን ሊኒየር ኤች የምትለዋን ድራግ እያረግን እናስገባለን። ሶስት እናስገባ። ኦኬ። ኦኬ፣ ሶስት አስገብተናል። እንዲያርጋችሁ ሶስት አስገቡና ከዚህ ላይ ደግሞ እንግዲህ ምን እናስገባለን? ቴክስት ኤዲተር የምትል ወደ ታች ይችን እንፈልግና አሁንም እንደ ቅድሞ እዚህ ላይ እናስገባታለን። ሌላኛውን ደግሞ በተን ነው። በተን የሚለውን እንደዚህ ክሎር እያርጋችሁ ይዩት። ከዛ በተን የምትል ፈልጋችሁ ይችን እንደዚህ ታስገባታላችሁ። ይችን ካስገባን በኋላ ይችን ኤዲት ቴክስት የምትለዋን ምን እናደርጋታለን? ታችን ክሊክ እናደርግና ኤዲት ቴክስት የምትለዋን ክሊክ እናደርግና እዚህ ዌትስ የምትላለች እሷን። ሶ ዌት የምትለዋን ፈልገን እንደዚህ ስክሎር እያደረግን ወደ ቀኝ ወደ ግራ እያደረግን እንፈልጋታለን ማለት ነው። ከዛ ይችን ክሊክ እናደርግና ዜሮ ነው እንግዲህ ባይ ዲፋልት ዜሮ ነው። ስለዚህ እኛ እናደርገዋለን አንድ እናደርገዋለን ማለት ነው። ሶ ይችን ሴቭ እናደርጋታለን። እዚህ ላይ እንደምታዩት ሰፋ አለ ማለት ነው። ስለዚህ ኦኬ። ሶ እዛውን በተኑን ጽሁፉን እንቀይረው። በተኑን ምን እናደርገው? ኤቢሲ የምትለዋ እንደ ቅድሙ እንደዚህ አታች ክሊክ ታደረጉትና መቀየር ስትፈልጉ እዚ ላይ በተኑን የበተኑን ስም መቀየር ስትፈልጉ እንዲሁም የቴክስቱን ስትፈልጉ ክሊክ ታደርጉና አሁን ኤቢሲ የምትላለች ቴክስት መጻፊያ ናት። ስለዚህችን ክሊክ እናደርጋታለን። አያችሁት አይደለ? በተን የሚለውን አሁን ሌላ እናደርገዋለን ማለት ነው። ሰርች እንበለው። ሰርች አለው ማለት ነው። ኦኬ፣ ይኸውላችሁ እንደዚህ ተቀየረ። አሁንም ኤዲት የምትለዋን እንቀይራለን ማለት ነው። ኦኬ፣ አሁንም ቴክስት ይችን ኤዲት ቴክስት የምትለዋን ክሊክ እናደርግና እዛ ሂንት እንሰጠዋለን። ሂንት የምትላለች አያችኋት፣ የጥያቄ ምልክት አለች። ይችን ስክሎር ያደርጋችሁ እኔ ማደርገውን ታደርጋላችሁ። ያው ለመጀመሪያ ከሆነ
እኔን ትከታተላላችሁ ማለት ነው። ከዛም ቀጠልን እያያችሁ የራሳችሁን እኔ ከማሳያችሁ በላይ አድርጋችሁ ክሬት ማድረግ ትችላላችሁ። ለአሁኑ ግን ግልጽ እንዲሆንላችሁ ከእኔ ጋራ አብራችሁ ትሄዳላችሁ ማለት ነው። ሶ ሂንት የምትለው አንቺ ክሊክ እናደርጋለን። እዛ ይኸውላችሁ ኤዲት ቴክስት የምትለዋን ይህን እናጠፋዋለን። ከዛ ምንንበላው ይህንን ኢንተር ዌብሳይት ልበለው። ኦኬ አያችሁ፣ ሂንት እዛ። ይህንን የምናደርጋለን መሰላችሁ፣ አሁን ሳይዙን መጨመር መቀነስ እንችላለን። ይህንን ክሊክ እናደርግና ቴክስት ሳይዝ የምትላለች ጎኑ ላይ ኤቢሲ ከሚለው ቀጥሎ ቴክስት ሳይዝ የሚላለ። ስለዚህ ይህንን በዲፎልት 12 ነው፣ እስኪ 16 እናደርገውና ከበዛም እንቀንሰዋለን ካነሰም እንጨምረዋለን ማለት ነው። እንግዲህ እናንተ ማየት ያለባችሁ ሳይዙን እንዴት ነው የምንጨምረው፣ እንዴት ነው የምንቀንሰው የሚለውን፣ ቴክስት እንዴት ነው መቀያየር የምንችለው የሚለውን ይህንን ማወቅ ብቻ ነው እናንተ የሚጠበቅባችሁ ማለት ነው። ሶ እዚህ ጋችን ሰሌክት አድርኳት ኢንተርቪው ሰጥሻ። አሁንም ትንሽ ጨመር ላርገው፣ ሀያ ላርገው። እስኪ አያችሁ አሁን ትንሽ ጨመር አረገልኝ ማለት ነው። እዛ አሁንም ከለርስ መቀያየር ብንፈልግ ቴክስት ስታይል የሚላለ ይህንን ቦልድ ማድረግ እንችላለን። አያችሁ ሁሉም ነገር በቃ ሰክሰስፉል የሆነ ነው፣ ሁሉም እዚው ላይ ያለው ስለሆነ ኮድ ምናምን አያስፈልገንም። ስለዚህ ኮምፒውተር ሳይንስ ወይም ኮዲንግ መማር ፕሮግራሚንግ መማር አያስፈልግም ማለት ነው። በቀላሉ ማንኛውም ሰው የሚሰራው ነው ማለት ነው። ሶ እዚህ ጋር ሰሌክት እናደርጋለን። አሁንም ደግሞ ቴክስት ከለር የሚላለ ከለሩን መቀያየር ብንፈልግ እንደዚህ ክሊክ አድርገን ቴክስት ከለር እንደዚህ አድርገን የፈለግነውን ማድረግ እንችላለን ማለት ነው። ኦኬ በተኗንም ትንሽ ጨመር ባረግ ከፈለግን ወይም ቦልድ እናርጋት እዚው እንዳለች ቦልድ። ኦኬ እሺ። ሶ እንደዚህ ካደረግን በኋላ ይህንን አሁን ኢንተር ዌብሳይት ስታስገቡ ሰርች ስትሉት ያንን ነገር ያስገባችሁት ነገር እንዲያመጣላችሁ ነው። አሁን ይሄ ዋናው ነገር። ስለዚህ እሱን እናያለን። እዚህ ላይ ኢንተር ዌብሳይት ከዚህ ላይ ካስገባችሁ በኋላ ሰርች የሁለቱን ነገር እንዴት ነው ኮኔክት የምናደርገው፣ እንዴት ነው እንዲናበብ የምናደርገው የሚለውን ነው የምናየው ማለት ነው። ግራቪቲ የሚላለ ይችን ግራቪቲዋን ነካ አድርገን ሴንተርና ሴንተር ሆሪዞንታል እና ሴንተር ቨርቲካል የሚለውን እናደርገውና ኦኬ እሺ። ኦኬ ስለዚህ አሁን ታችኛዋ ላይ አታች ያስገባናትን ይችንም እናደርጋለን። እንግዲህ እዚህ ላይ ለምሳሌ ፌስቡክ ብለን አስገብተን የሆነ ነገር እንዲመጣልን ወይም ሌላ ዩቲዩብ ብለን አስገብተን እንዲመጣልን ከፈለግን እዛ ይችን አታች ያስገባናቸው አሁን እዚህ ላይ ክሊክ ሳደርገው ታዩታላችሁ። ሰርች ላይ እንደዚህ ግን አታችኛው ላይ ነው። ይህን ክሊክ እናደርግና የምናደርገዋለን ወየት የምትለዋን ወየት የምትለዋን አንድ እናደርጋታለን። አንድ ይችን አንድ እናደርግና ኦኬ እንደዚህ ካደረግን በኋላ ኦኬ እንደዚህ ካደረግን በኋላ ቅድሙ ላይ እንሄድና አሁን ቅድም ሊኒየር ነበር ያስገባን፣ አሁን ከዚህ ላይ የምናስገባለን ስክሎር ወይም ሆሪዞንታል ስክሎር የሚለውን ይችን ክሊክ እናደርግና እዚህ ላይ እናስገባለን ማለት ነው። ኦኬ ኦኬ ሆሪዞንታል ቨርቲካል ቪ ያለችበትን ነው። ሆሪዞንታል ይቅርታ፣ ቅድም ስክሎር ኤችን ነበር ያልኳቸው፣ ግን ስክሎር ቪ የምትለዋል ነው የምናስገባ ማለት ነው። እሺ ይችን ነው የምናስገባ። ኦኬ ያው ሆሪዞንታል ሳይሆን ቨርቲካል የምትለዋል ነው የምናስገባ ማለት ነው። ምክንያቱም እዚህ ላይ አሁን የምታዩት የምንሰራበት እንደዚህ ስናደርገው እንደዚህ እንዲመጣልን ከፈለግን ይችን ለማድረግ ስለፈለግኩ ነው ማለት ነው። ሶ እችን ካደረግን በኋላ እንደዚህ ካደረግን በኋላ
ዊድዝ የምትለዋን እንፈልጋለን። ዊድዝ የምትለዋን ቅድም ዌት ነበር፣ አሁን ዊድዝ የምትለዋን እንፈልግና ማች ፓረንት የምትለዋን እናደርጋለን። ማች ፓረንት አርግን ካደረግ ሴሌክት እንላለን። ከዛ ይችን ሴቭ እንላታለን። ላይ ሴቭ የምትላለች ይችን ሴቭ እናደርጋለን። እሺ ኦኬ። እንደዚህ ካደረግን በኋላ አታች ቻለች። እሺ እዛ ኮምፖነንት እንሄዳለን። ላይ ቪው ኢቨንትስ ኮምፖነንት የሚላለ እዛ ኮምፖነንት ላይ ክሊክ እናደርጋለን። እዛ ይሄንን ስንነካ ምን ይመጣልናል? አታች የፕላስ ምልክት አለች እዚች ላይ በቀይ የተከበበች፣ እሷን ክሊክ ስናደርጋት ሌላ ነገር ብዙ ነገር ይመጣልናል። ሶ ይችን ክሊክ አድርጉ። ከዛ ይኸውላችሁ እንደዚህ ይመጣል። ከዛ በመቀጠል እናደርጋለን ኢንተንት የምትላለች እሷን ኢንተንት አይ ብዬ አስገባለሁ ማለት ነው። ኦኬ ኦኬ። ይችን አይ ካደረግን በኋላ አድ እንላለን። እሺ እሺ። አድ ካልን በኋላ ሶ እንደዚህ ካደረግን በኋላ እዚው ላይ ተመልሰን ቪው ላይ እንገባለን። ላይ ቪው ቪው ላይ እንሄድና እሺ አሁንም ወደ ታች እንፈልጋለን። ዌብ ቪው የሚላለ እሱን ትፈልጉና ይኸውላችሁ ዌብ ቪው የሚላለ እዚህ ጋር እንደምታዩት ዌብ ቪው ይችን ድራግ አድርገን እናስገባለን ማለት ነው። እሺ ዌብ ቪው የሚላለ እሱን ፈልጋችሁ ታስገባላችሁ ማለት ነው። ኦኬ እንደዚህ ካደረግን በኋላ እዛ ኢቨንት ላይ አሁን ደግሞ ኢቨንት ነው እንግዲህ ኮምፖነንት ላይ ገብተን ሰራን፣ ቪው ላይ እየሰራን ነው። አሁን ደግሞ ኢቨንት የምትለዋን እችን ክሊክ እናደርጋለን። ከዛ እችን ክሊክ ስናደርግ ኦን ክሬት የምትላለች እሷን ክሊክ እናደርጋታለን። ይችን ክሬት ስናደርጋታች ሰማያዊ ከለር ትታያች ከሆነ በስልክር ነገር እሷ ክሊክ እናደርጋታለን። ይችን ክሊክ እናደርጋታለን። ከዛ ይችን ቪው የምትለዋን እንፈልጋለን። እነዚህ ውስጥ ቪው የሚል ይመጣላችኋል አሉ ብዙ ነገሮች አሉ። እነዚህን እያንዳንዳቸው ፋንክሽን አላቸው። ስለዚህ ለዛሬ የምንፈልገው ቪው የሚለውን ነው ማለት ነው። ኦኬ እዚች ጋ ይችን ቪዋን ስንነካ እንደዚህ ይመጣልናል። እንግዲህ ብዙ ነገሮች አሉ። እነዚህ እንደምታዩቸው እንደዚህ ቪው ላይ ስትገቡ ብዙ ነገሮች አሉት። ሶ ለጊዜው ይሄንን እናቆየውና ወደ ኋላ ባክን በላውና በኋላ ተመልሰን እንመጣበታለን። ኦኬ ቪው ላይ እንግባና ሌላ በተኖችን እናስገባታች መጨረሻ ላይ ካሉት በተኖችን እናስገባ እና እንግዲህ እናንተ የምትሰሩበት ለምን እንደሆነ እንግዲህ ራሳችሁ ናችሁ እንትን የምትሉት ማለት ነው። ኦኬ በተን በተን ይችን በተን ድራግ ላድርግና እዚ ላይ አንድ ሁለት። ኦኬ ከዚህ በላይም ልታስገቡ ትችላላችሁ፣ እንግዲህ የራሳችሁ ውሳኔ ነው ማለት ነው። ሶ እሺ ኦኬ። ስለዚህ እነዚህን ምን እናደርጋለን? እያንዳንዳቸውን በተኖችን ክሊክ እያደረግን ወይታቸውን አንዳንድ እናደርጋቸዋለን። ሁሎችንም አንዳንድ ሴቭ እቺ ኦኬ። ሁሎችንም አሁን አንዳንድ ያደረግናቸው ማለት ነው። ይህንን ትንሽ ከለል አድርጎብኛል። እስኪ ሶ እነዚህ ካደረግን በኋላ ችን ሴቭ እንበላት። ኦኬ እነዚህን
በተኖችን ስማቸውን እንካይራቸው እዚህ ጋር እንትኑን ክልል ስላለብኝ ይህንን መሀሉን ስሙን ልቀይረውና ይህንን ሆም ልበለው። ዙሚን አልኩት ይሄኛውን። ይህን ደግሞ ዙም አውት ኦኬ። እንደዛ አድርገን ከቀየርን በኋላ ሴቭ እናድርገው። እሺ ኦኬ። ስለዚህ እንግዲህ እነዚህ ነገሮች አሁን ይሄ ዌብሳይቱን ዲዛይን ነው የምንሰራው። ሶ እዚህ ላይ አሁን ዙሚን ዙማውት ብያለሁ። ዙሚን ማለት እንግዲህ ዌብሳይቱ ዙማውት በጣም ዙም ስናደርገው ወይም ደግሞ ለመቀነስ ለመጨመር ነው። ምንም ቀላል ነው። ሆም የሚለው እንግዲህ እንደ አጠቃላይ ዩዘር ኢንተርፌሱ ላይ ነው ማለት ተጠቃሚው ሲገባ የሚያገኘው ነገር ነው ሆም የምንለው ማለት ነው። ሶ እንግዲህ ይሄ ዲዛይኑ ነው ማለት ነው። እንግዲህ ይሄ የራሳችሁ ዲዛይን ነው። ዲዛይኑን መቀያየር ትችላላችሁ። ከለሩን፣ ባክግራውንዱን ከፈለጋችሁ ይህንን እንደዚህ አድርጋችሁ መቀያየር ትችላላችሁ። እንደዚህ እያደረጋችሁ መቀያየር ይቻላል ማለት ነው። እንደዚህ እያደረጉ ባክግራውንዱን ከፈለጋችሁ እንደዚህ ብታደረጉት ይኸው ይሄ ሰሌክት ስለሆነ ነው ይሄ እንትኑ አሁን እንትን ያለው እንጂ ኤኒዌይስ በቃ ባክግራውንዱ እንዴት እንደሚቀየር ለማሳየት ያለ ነው እንጂ እኔ የኔ የማደርገውና ለእናንተ ተመሳሳይ ላይሆን ይችላል። ሶ ይህን ይመስላል ማለት ነው። እያችሁ ቅድም እንደዚህ ሳደርገው ከለሩ ይቀየራል ማለት ነው። እሺ እንደዚህ ያደረግን እያደረጋችሁ ከለሩንም መቀያየር ይቻላል የሚለውን ለማሳየት ያለው እዚህ ላይ ለምሳሌ ይዝን ባክግራውንድ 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 ኦኬ ይኸውላችሁ እንደዚህ ቀየረው ማለት ነው። ይህንንም መቀያየር ከፈለግን ሌላ ከለር ባረገው እሺ። ይህንን እዚህ ላይ ኢቨንትና እንትን ምገባው እንትኖችን እንትን እንዲልልኝ ነው። ይህንን እሺ ዙም የሚለውን ደግሞ ሌላ ከለር ላርገው ሌላ ከለር ኦኬ። እንደዚህ አድርጎ ሰርች የምትለዋንም ሌላ ከለር ባክግራውንዷን እሺ አረንጓዴ ላርጋት። እሺ ይህን ልቀይረው።
ኦኬ፣ እንደዚህ እያደረጋችሁ የራሳችሁን ዲዛይን ማድረግ ትችላላችሁ ማለት ነው። ያው እንዴት ይቀየራል የሚለውን ማወቅ እንድታውቁልኝ ስለፈለጉ ነው እንጂ አቀያየሩን እንድታውቁ ብቻ ነው የምፈልገው እንጂ የእናንተ ዲዛይን የተለየ ከዚህ የሚያምር ሊሆን ይችላል፣ ግን እንዴት መቀያየር ይቻላል የሚለውን ለማሳየት ስለፈለኩ ነው። ሶ ይህንን ይመስላል። እንደዚህ ያደረግን መቀየር እንችላለን ማለት ነው። ሶ እንደዚህ ካደረግን ዲዛይኑን ካሳመርን በኋላ እንግዲህ ኢንተርፌሱን ካሳመርን በኋላ እነዚህ ሰርች ሲደረግ እዚህ ላይ የሆነ አስገብቼ ሰርች ስለው ያን ነገር እንዲያመጣልኝ የፈለጉትን ነገር እዚህ ላይ ሰርች ያደርግ ወይም ፐብሊክ ሲደረግ እንግዲህ ጉግል ፕላይ ስቶር ላይ እናንተ የራሳችሁን አፕሊኬሽን እንደዚህ ሰርታችሁ ጉግል ፕላይ ስቶር ተጭኑና ለእናንተ ብር ይከፈላችኋል፣ ብር ትሰሩበታላችሁ ማለት ነው። ዝም ብሎ አይደለም ይሄ። ስለዚህ ቀላል እንዳይመስላችሁ። ስለዚህ ማንኛውንም እንደምታዩት ፕላይ ስቶር ውስጥ ዳውንሎድ እንደምታደርጉት አፕሊኬሽን እንደዛ ነው አሁን እየሰራ ነው ያለ ነው ማለት ነው። ስለዚህ ቀጣይ እነዚህን እያንዳንዳቸውን ፋንክሽን እና ኮዱን እንዴት እናስገባለን፣ ኮዳቸውን እያንዳንዳቸውን ይህን ስነካ ወደዛ እንዲሄድልን ሌላ የፈለጉትን ጽፌ ሰርች ሳረግ እንዲመጣ ለማድረግ ምንድን ነው የምጠቀም የሚለውን ኮዶችን ምናምን እነሱን በቀጣይ ፓርት እናያለን ማለት ነው። ለዛሬው እዚህ ላይ ይበቃናል። ትንሽ ቪዲዮ ረዘም እንዳይልባችሁ ማለት ነው። በፓርትቱ እንገናኛለን ማለት ነው። መልካም ጊዜ ይሆንላችሁ። ሳብስክራይብ ማድረግ እንዳትረሱ። በፓርትቱ እንገናኝ። ሳብስክራይብ አድርጉ። ቻው፣ መልካም ጊዜ።